በቀን ለአሉንግሪ እንዴት የተስታ ማይነር ስኪል እንደምሰሩ ነው ማሳያችሁ። የምንጀምረው ከኤፍ ነው። የኤፍቺ የመጀመሪያው ክር ኢ ስትሆን ስንይዛት ኤፍ ትሆናለች ማለት ነው። አሁን የማሳያችሁን ፖዚሽን ምናልባት በደንብ ከሰራችሁት በኋላ ሁሉም ላይ ጀስት አክቲቭ ማለት ትችላላችሁ። ከዚህ ተነስተን እስከ ታችኛዋ የኤፍ ድምፅ ድረስ የምንመጣው ማለት ነው። ፖዚሽኖቹ በጣም ቀላል ናቸው፣ ሁሉም ላይ ተመሳሳይ ናቸው። ከዛ አንድ ትዘሉና ይህ መዝሙር ሁለት ታውቁት ይሆናል፣ የሌሊ መዝሙር ማለት ነው። እግዚአብሔር አይጥልም የሚለው መዝሙር። አንድ ሁለት የመጀመሪያው ትይዛላችሁ፣ ከዛ ወደ ታች፣ ከዛ እዚህ ጋር ትመጣላችሁ ማለት ነው። ማረፊያ ነው የሚሆነው ሁለተኛው ኦክታቭ ላይ። ከዛን ትመጡና ላይ የሰራችሁትን እዚህ ጋር ትደግማላችሁ። ተመሳሳይ ከዛ እዚህ ጋር ይደገማል። ከዛ እዚህ ጋር ትመጡና ሶስተኛው ኦክታቭ ላይ መጣም ማለት ነው። ከዛ በኋላ እዚህ ጋር መታችሁ ይህን እዚህ ጋር ታገኙታላችሁ፣ ግን ራሱን ነው የምትደግሙት ማለት ነው። ይሄ ኤክሰርሳይስ እንግዲህ አንድ ላይ ስንሰራው እዚህ ጋር መቶ ይቆማል ማለት ነው። ይህኛውን በደንብ ፖዚሽኑን አንድ ላይ ከሰራችሁት የፈለጋችሁትን ዜማ መስራት ትችላላችሁ።